እንዴት ናችሁ? ዛሬ አብረን የምናየው የዘጠነኛ ክፍል ባዮሎጂ ዩኒት 4ን ይሆናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ ጋብዛችኋለሁ። እሺ ባዮሎጂ ግሬድ 9 ቤዝድ ኦን ኒው ካሪኩለም በአዲሱ መጽሐፍ መሰረት ነው ዩኒት 9ን የምናየው። ዩኒት 4ን የምናየው የዘጠነኛ ክፍልን። ዩኒት 4 የዘጠነኛ ክፍል ስለ ሪፕሮዳክሽን ያወራናል። ስለዚህ በዚህ ዩኒት ላይ ወይም ደግሞ በዚህ በዩኒት 4 አንደር ዩኒት 4 we have to be talking about reproduction, types of reproduction and different ፖይንቶችን እናነሳለን። የመጀመሪያው መነሻ ፖይንታችን የሚሆነው ኢንትሮዳክሽን ቱ ሪፕሮዳክሽን ነው። ኢንትሮዳክሽን ቱ ሪፕሮዳክሽን ስንል ስለ ሪፕሮዳክሽን ምንነት ማወቅ፣ ዋት ኢዝ ሪፕሮዳክሽን፣ ሪፕሮዳክሽን ማለት ምን ማለት ነው የሚለውን ነገር እናያለን። የመጀመሪያው ዲፊኒሽናችን የሚሆነው ሪፕሮዳክሽን ኢዝ ዋን ኦፍ ዘ ዩኒክ ካራክተሪስቲክስ ኦፍ ላይፍ ይለናል። ምን ማለት ነው? ሪፕሮዳክሽን አንዱ ህይወት ያላቸው ነገሮች የሚያሳዩት ካራክተር ነው ሪፕሮዳክሽን ማለት ነው። ስለዚህ ህይወት ያላቸው ነገሮች ከሚያሳዩቸው ካራክተሮች መካከል ወይም ደግሞ ዩኒክ ፊውቸሮች መካከል አንደኛው ማን ነው? ሪፕሮዳክሽን ነው። ህይወት ያላቸው ነገሮች የሚያሳዩቸው 7 ኮመን ላይፍ ካራክተሪስቲክስ አላቸው ወይም ደግሞ 7 መሰረታዊ የህይወት ካራክተሪስቲክስ አላቸው። ከነዛ ውስጥ አንደኛውና ዋነኛው ማን ነው ብለን ካየን ማን ነው? ሪፕሮዳክሽን ነው ማለት ነው። ስለዚህ ሪፕሮዳክሽን ኢዝ the unique characteristics of life። ህይወት ያላቸው ነገሮች 7 ዩኒክ ካራክተር አላቸው። እነሱም ይመገባሉ፣ ያን በእንግሊዘኛ ኒውትሪሽን እንለዋለን። ሁለተኛ ከተመገቡት ምግብ ላይ ኢነርጂን ያወጣሉ፣ ያን በእንግሊዘኛ ሪስፓይሬሽን እንለዋለን። ሶስተኛ የተመገቡትን ምግብ ኢነርጂ አውጥተው ቆሻሻውን የሚያስወግዱበት መንገድ ወይም ከሰውነታቸው ቆሻሻን የሚያስወግዱበት መንገድ ኤክስክሬሽን እንለዋለን። አራተኛው ደግሞ በሳይዝ እና በማስ በክብደት በሳይዛቸው ለውጥ ሲያመጡ እሱን ግሮዝ እንለዋለን። አምስተኛው ነገር ደግሞ ሙቭመንት ነው። all living things can be move near to or away from things ያደርጋሉ። ወደ ነገሮች ይቀርባሉ ወይም ደግሞ ከነገሮች ምን ያደርጋሉ? ይርቃሉ። ስድስተኛው ኢሪቴቢሊቲ ነው። ኢሪቴቢሊቲ ስንል ምንድነው? all living organisms can be giving response to change in their environment። አካባቢያቸው ላይ ለተፈጠረ ነገር ምላሽ ይሰጣሉ ማለት ነው። ሰባተኛውና የመጨረሻው ሪፕሮዳክሽን የምንለው ነው። ምን አለን አሁን ስናወራ? ሪፕሮዳክሽን ኢዝ one of the unique characteristics of what? life ብለናል። ስለዚህ what is reproduction ተብለን ብንጠየቅ it is the unique characteristics of life። ሁለተኛው የሪፕሮዳክሽን ዲፊኒሽን ደግሞ የምናየው reproduction is the ability of organism to reproduce, to form their own kinds። ይሄ ደግሞ ማለት ነው? ኦርጋኒዝሞች አምሳያቸውን የሚፈጥሩበት their own kinds አምሳያቸውን የሚፈጥሩበት ፕሮሰስ ምን ብለን እንጠራዋለን? ሪፕሮዳክሽን ይባላል። ሪፕሮዳክሽን ይባላል። there are two modes of reproduction are recognized። ሁለት አይነት ሞድ ኦፍ ሪፕሮዳክሽን አሉ። የመጀመሪያው asexual reproduction እንለዋለን። the second one is known as sexual reproduction እንለዋለን። በሴክሹዋል እና በአሴክሹዋል ሪፕሮዳክሽን መካከል ያለውን ዲፍረንስ እናያለን። ስለዚህ what is reproduction የሚለውን ጥያቄ በሁለት መልኩ ዲፋይን አድርገናል። reproduction is the unique characteristics of what? life. And the second definition for reproduction is the ability of organism to produce, to form their own kind. So how many types of reproduction are there? There are 2 types, asexual reproduction and sexual
reproduction. Okay, what is asexual reproduction? Asexual reproduction is a type of reproduction that's individual. That means a single organism without gamete. ይሄ ማለት ምንድን ነው? አሴክሹዋል ሪፕሮዳክሽን ጊዜ የግዴታ ሁለት ኦርጋኒዝሞች መኖር የለባቸው። በአንድ ኦርጋኒዝም ብቻ ኦፍስፕሪንግ መፍጠር ከተቻለ ወይም አምሳያን መፍጠር ከተቻለ እንደ አይነት ሪፕሮዳክሽን ምን እንለዋለን? አሴክሹዋል ሪፕሮዳክሽን ብለን እንጠራዋለን። ዊዛውት ጋሜት ነው አንደኛ ካራክተር። ሁለተኛ there is only one parent and with no special reproductive organ or cell። አሁን እንዳልኳችሁ አንድ ፓረንት ወይም ቤተሰብ ነው የሚፈልገው፣ ወይ አባት ወይ እናት ብቻ። ስለዚህ ከአባት አምሳያ ሲፈጠር ወይ ከእናት አምሳያ ሲፈጠር ሁለቱ ሳይገናኙ እንደዚህ አይነት ሪፕሮዳክሽን አሴክሹዋል ሪፕሮዳክሽን እንለዋለን። በአሴክሹዋል ሪፕሮዳክሽን ጊዜ each organism is capable of producing identical copies of itself as soon as it become an adult። ስለዚህ ተመሳሳይ ኮፒያቸውን ነው የሚፈጥሩት። ያ ማለት ከራሳቸው ጋር የሚመሳሰል ነገር። ለምን? እነዚህ አሴክሹዋል ሪፕሮዳክሽን የሚያካሂዱ ኦርጋኒዝሞች ወይ ራሳቸውን በመክፈል ወይ ራሳቸውን በመቁረጥ ነው አምሳያቸው የሚፈጥሩት፣ ምንም አይነት ጋሜት ሳይገናኝ without fusion of two gametes ሳይሆን ማለት ነው። Asexual reproduction appear in bacteria and unicellular eukaryotes and in many invertebrates, fungi and plants. However, asexual reproduction absent among vertebrates። asexual reproduction እነማን ጋር ይካሄዳል የሚለውን ሐሳብ ስናይ የመጀመሪያው asexual reproduction የሚካሄድበት ባክቴሪያ ላይ፣ እንደገና ደግሞ የተወሰኑ ዩኒሴሉላር ዩካሪዮቲክ ኦርጋኒዝሞች ላይ፣ እንደገና ደግሞ ሞስት ኢንቨርተብሬቶች ላይ አሴክሹዋል ሪፕሮዳክሽን እናገኘዋለን። አሴክሹዋል ሪፕሮዳክሽን ማይታይበት ደግሞ ማን ነው ብለን ስንጠራ ቨርተብሬት ምንላቸው። ቨርተብሬት የሚባሉ አኒማሎች የጀርባ አጥንት ያላቸው አኒማል ምንላቸው ናቸው። ይሄን በዩኒት 2 ክላሳችን ላይ ተነዋል። ሌሎቹ ዩካሪዮቲክ ዩኒሴሉላር ዩካሪዮቲክ ምንላቸው እነ ፈንገስ ኢንቨርተብሬቶች አሴክሹዋል ሪፕሮዳክሽን ያካሂዳሉ። ሞስት ቨርተብሬቶች ደግሞ ሴክሹዋል ሪፕሮዳክሽንን ያካሂዳሉ ማለት ነው። ስለዚህ አሴክሹዋል ሪፕሮዳክሽን ስንል ምን ማለት ነው የሚለውን ሐሳብ ስናይ this is types of reproduction production of individual without gamete ብለናል የመጀመሪያ። ሁለተኛ ደግሞ with no special reproductive organ or cell, each organism is capable of producing identical copies of itself ብለን ተነጋግረናል። so asexual reproduction እነማን ላይ ይካሄዳል ስንል እነ ባክቴሪያ እና ዩኒሴሉላር eukaryotic organism and an invertebrate and the fungi. So this asexual reproduction is absent in vertebrate ተባብለናል። so asexual reproduction ብለን የምንጠራቸው የሪፕሮዳክሽን አይነቶች ምን ናቸው? የመጀመሪያው ፊዥን የምንለው ነው። ሁለተኛው በዲንግ ነው። ሶስተኛው ደግሞ ፍራግመንቴሽን እንላቸዋለን። የአሴክሹዋል ሪፕሮዳክሽን አይነቶች የምንላቸው የመጀመሪያው ፊዥን አለን፣ ሁለተኛው በዲንግ አለን፣ ሶስተኛው ፍራግመንቴሽን አለን። this is the basic forms of asexual reproduction የምንላቸው ናቸው። so advantage of asexual reproduction የasexual reproduction advantages ምንድን ናቸው? የመጀመሪያው የasexual reproduction advantage no mate is needed ማለት ነው። ምንም አይነት ጥንድ መሆን አያስፈልግም። ሲንግል ኢንዲቪዥዋል ስለሚበቃ ማለት ነው። አንድ ኢንዲቪዥዋል ስለሚበቃ። ሁለተኛው ደግሞ የአሴክሹዋል ሪፕሮዳክሽን ካራክተር ምንድነው ብለን ስናይ የመጀመሪያው ኖ ሜት ኢዝ ኒድድ ብለናል። ሁለተኛው ኖ ጋሜት አር ኒድድ። ጋሜት ምንለው ሜል ጋሜት አለ፣ ፊሜል ጋሜት አለ። ስለዚህ የሁለቱ ጋሜት መገናኘት ሳያስፈልግ ከአንዱ ጋሜት ብቻ ነው ኦፍስፕሪንግ የሚፈጠረው። ስለዚህ ምንም አይነት ጋሜት አያስፈልገውም። ሶስተኛው all the good characteristics of the parent are
passed on to the offspring ሁሉም ጥሩ የምንላቸው ባህሪያት ከቤተሰብ ወደ ውላጆች ይተላለፋሉ። አሁን የአሴክሹዋል ሪፕሮዳክሽን አድቫንቴጆችን ስናይ no mate is needed, no gamete are needed, all the good character of the parent are passed on to what? Offspring ወደ ውላጆቹ ያልፋሉ። ቤተሰብ ጋር የነበረ ጥሩ ባህሪያት። አራተኛው offspring will grow in the same favorable environment as parents አሁን ኦፍስፕሪንጉ ሲወለድ ወይም የተወለደው የተፈጠረው አዲስ ፍጥረት በአሴክሹዋል ሪፕሮዳክሽን ቤተሰቡ የሚኖርበት አካባቢ ላይ ነው የሚኖረው። ለምን? የቤተሰቡን ግማሽ ተካፍሎ ነው የወጣው። ስለዚህ እዛው ኤሪያ ላይ ነው የሚኖረው ማለት ነው። So plants that reproduce asexually usually store large amounts of food that allow survival አሁን ፕላንቶችን ለምሳሌ ቆርጠን አንድን ግንድ ከአንድ ግንድ ላይ ቅርንጫፉን ቆርጠን በቀላሉ አሁን ስንወስድ አበባን ሰብረን ወስደን እንተክለዋለን አዲስ አፈር ላይ ወይም አዲስ ቦታ ላይ። በዚህ ጊዜ የአበባ የራሱን ምግብ ማዘጋጀት ስላልጀመረ ውስጡ ስቶር የተደረገው ምግብ ነው የሚጠቀመው ራሱ አድጎ የራሱ ምግብ ማዘጋጀት እስከሚጀምር ድረስ። ስለዚህ ፕላንት ላይ ሪፕሮዲዩስ አሴክሹዋሊ ሲያደርጉ ሁሉ ጊዜ ምን ያደርጋሉ? ብዙ ምግብ ያጠራቅማሉ። ያ ብዙ ያጠራቀሙት ምግብ ለምን ይጠቅማቸዋል? ሰርቫይቭ እንዲያደርጉ ወይም ረጅም ጊዜ እንዲቆዩ ያደርጋቸዋል በአሴክሹዋል ሪፕሮዳክሽን። ስለዚህ አድቫንቴጅ ኦፍ አሴክሹዋል ሪፕሮዳክሽን ስናይ ኖ ሜት ኒድድ፣ ኖ ጋሜት ኒድድ፣ all the characteristics existing in parent transfer to offspring ብለናል። አራተኛ ደግሞ ያየነው ምን ብለን የተመለከትነው offspring will be grow in the same favorable environment as the parent ብለናል። disadvantage of asexual reproduction አሁን ቅድም የአሴክሹዋል ሪፕሮዳክሽንን አድቫንቴጅ አይተናል ጥሩ ጎኑን። አሁን ደግሞ የአሴክሹዋል ሪፕሮዳክሽን መጥፎ ጎኑ ምንድነው ብለን ስናይ የመጀመሪያው ሊትል ቫሪዬሽን ክሬትድ ነው። ጥቂት ነው ልዩነቱ ቫሪ የሚያደርጉት የሚለያዩት። ያ ማለት ቀድሞ በነበረው ኦርጋኒዝም እና አዲስ በተፈጠረው ኦርጋኒዝም መካከል የምናየው ልዩነት ምንድነው? ትንሽዬ ናት። if the parent has no resistance to particular disease none of the offspring will have resistance. lack of dispersal can lead to competition for nutrients, water and light. lack of dispersal can lead to competition for nutrients, water and light. አሁን ይሄ ምንድነው? ኦርጋኒዝሙ ፓረንት ላይ ለምሳሌ በሽታን መከላከል ማይችል ከሆነ መጀመሪያ የነበረው ኦርጋኒዝም አዲስ የሚመጣው ኦርጋኒዝም ምን አሁንም በሽታን መከላከል አይችልም ማለት ነው። የአሴክሹዋል ሪፕሮዳክሽን ደካማ ጎኑ የመጀመሪያው ኖ ቫሪዬሽን or little variation created ነው። ሁለተኛው if the parent has no resistance that resistance ability ከሌለው ያ resistance ability ወደ offspring ምን አያደርግም? ትራንስፈር አያደርግም። ቅድም እንዳየነው መጀመሪያ ላይ ስንት አይነት ታይፕስ ኦፍ አሴክሹዋል ሪፕሮዳክሽን አሉ አለ? 3 ምንድን ናቸው አለ? fission፣ fragmentation ተመልሰን ስናየው ሶስተኛው ደግሞ ምንድነው? በዲንግ ማለት ነው። እሺ ዛሬ ባለን ክላስ ፊዥንን እናያለን። ስለ ፊዥን ስናወራ in fission the organism dividing into two is called binary fission or more multiple fission. በፊዥን ጊዜ ኦርጋኒዝሞች ዲቫይዲንግ የሚያደርጉት into equal parts ነው። እኩል ቦታ ይከፋፈላሉ ኦርጋኒዝሞች እኩል ቦታ ሲከፋፈሉ ሁለት እኩል ቦታ ብቻ ከተከፋፈሉ ባይናሪ ፊዥን እንለዋለን። ከሁለት በላይ የሆነ እኩል ቦታ ከተከፋፈሉ ደግሞ እንለዋለን መልቲፕል ፊዥን እንለዋለን። አሁን እንዳደረኩ አሴክሹዋል ሪፕሮዳክሽን 3 አይነት ነው ብለናል። ፊዥን፣ በዲንግ እና ፍራግመንቴሽን ብለናል። ፊዥን ምንለው ባይናሪ እና መልቲፕል ፊዥን አሉ።
ፊዥን ማለት ኦርጋኒዝም ዲቫይዲንግ into equal parts. If organism dividing into two equal parts, that is called binary fission. If organism dividing into more equal parts, that is known as what? Multiple fission. ሁለት እኩል ቦታ ብቻ ከተካፈሉ ባይናሪ ፊዥን ነው የምንለው። ከሁለት እኩል ቦታ በላይ ከተካፈሉ ደግሞ መልቲፕል ፊዥን እንለዋለን። So binary fission is common among ባክቴሪያ፣ አልጌ ኤንድ ፕሮቶዞዋ። ባይናሪ ፊዥን ለባክቴሪያ፣ ለአልጌ እና ለፕሮቶዞዋ ምንድን ኮመን ነው ማለት ነው። ኢን ባይናሪ ፊዥን the body of unicellular parent divided by mitosis into two approximately equal parts, each of which grow into an individual similar to the parent. ስለዚህ በባይናሪ ፊዥን ጊዜ ለምሳሌ አንድ እንትን ብንወስድ ይሄ ኦርጋኒዝሙ ነው ብንል ይሄ ኦርጋኒዝም ሁለት ኢኳል ፓርት ይከፈላል ማለት ነው። ሁለት ኢኳል ፓርት ሲከፈል አንድ ኦርጋኒዝም እዚህ ጋር አንድ ሌላ ኦርጋኒዝም እዚህ ጋር እናገኛለን። እነዚህ ሁለት ኦርጋኒዝሞች ምንድነው ካራክተራቸው ብለን ስናይ ኢኳል ፓርትስ ተከፈሉ፣ ግሮ ያድጋሉ። ምን ሆኖ አን ኢንዲቪዥዋል ሲሚላር ቱ ዋት ፓረንትስ ከመጀመሪያ ከነበረው አሁን ቅድም እንዳልኳችሁ ይሄን ብንወስድ ይሄ ራሱን ሁለት ቦታ ሲከፍል አንድ ሁለት ወጣለን። ስለዚህ ይሄም አንደኛው ይሄ ሁለተኛው ምንድነው ከዚህኛው ጋር ዘሴም ነው ካራክተሩ። ይሄ ለምሳሌ ባክቴሪያ ቢሆን ይሄም ባክቴሪያ ነው፣ ይሄም ባክቴሪያ ነው የሚሆነው ማለት ነው። ምንም አይነት ልዩነት አይኖራቸው። አሁን ቅድም ስናወራ ባይነሪ ፊዥን የሚያካሂዱት ባክቴሪያ፣ አልጌ እና ፕሮቶዞዋ ናቸው ብለናል። In bacteria, the cell simply dividing into two and each new cell become an independent organism. However, before bacterium divided, the bacterial nucleus is replicated, copied to produce two identical copies that the daughter cell receive one copy of each. አሁን ባክቴሪያ ጋር ስንመጣ ፊዥን ሲያካሂድ in bacteria cell simply dividing into two ሁለት ኢኳል ፓርት ከተካፈለ ምን አይነት ፊዥን ይባላል ብለናል? ባይናሪ ፊዥን። ስለዚህ ሁለት እኩል ቦታ የተካፈሉት የባክቴሪያ ሴሎች ኢንዲፔንደንት ሆነው ኦርጋኒዝም ሆነው ይቀጥላሉ። ግን ፊዥን ከመካሄዱ በፊት መጀመሪያ አንድ ባክቴሪያ አለ። ይሄ ባክቴሪያ ውስጡ ምን ይኖረዋል? ኒኩለስ ይኖረዋል። ያ ኒኩለስ ፊዥኑ ከመካሄዱ ወይም ከመከፋፈሉ በፊት ራሱን ሁለት ያደርጋል። ስለዚህ ሁለት ካደረገ በኋላ ዲቪዥን ይካሄድና አንድ ባክቴሪያ ሌላ አንድ ባክቴሪያ ይሄኛው ባክቴሪያ አንድ ኒኩለስ ይዞ ይወጣል፣ ይሄኛው ባክቴሪያ አንድ ኒኩለስ ይዞ ይወጣል። ስለዚህ አሁን እነዚህ ሁለት ባክቴሪያዎች ከየት መጡ ስንል መጀመሪያ ሶርሳችን ይሄኛው ባክቴሪያ ነው ማለት ነው። ስለዚህ ባክቴሪያዎች አይደንቲካል ኮፒ ከመፍጠራቸው በፊት ሪፕሊኬት ከመድረጋቸው በፊት ምን ያደርጋሉ? የራሳቸውን ኒኩለስ ሪፕሊኬት ያደርጋሉ፣ ያባዛሉ። ሁለት አይደንቲካል ኮፒ ካባዛ በኋላ እያንዳንዱን ኮፒ ይዘው ይቀጥላሉ ማለት ነው። Alternatively, the nucleus of the organisms divide repeatedly and each daughter nucleus break away together with a small portion of the cytoplasm, resulting in the production of many daughter cells. This is common among some parasitic protozoa. ስለዚህ ይሄ አሁን ኒውክለስን ሪፕሊኬት ማድረግና ከዛ አንድ ኦርጋኒዝም ቅድም እንዳልኳችሁ ባይናሪ ፊውዥን ሲሆን ወይም ደግሞ በፊውዥን ጊዜ ምንድነው ሀፕን የሚያደርገው ብለናል? አንድ ኦርጋኒዝም አለ። ያ ኦርጋኒዝም ኢኳል ፓርትስ ዲቫይድ ያደርጋል። ኢኳል ፓርትስ ዲቫይዲንግ ሲያደርግ እነዚህ ኢኳል ፓርትስ የተፈጠሩት ኦርጋኒዝሞች ምን ይሆናሉ ማለት ነው? የፓረንቱን ወይም የመጀመሪያውን ኦፍስፕሪንግ
ደሴም ካራክተር ይይዛሉ ማለት ነው። እሺ ተማሪዎች ዛሬ በነበረን ክላስ ሪፕሮዳክሽን ምን ማለት እንደሆነ፣ የሪፕሮዳክሽን አይነቶች ስንት እንደሆኑ፣ ከዛም በኋላ ደግሞ ከነዚህ ከሪፕሮዳክሽን አይነቶች ውስጥ አሴክሹዋል ሪፕሮዳክሽንን ወስደን አሴክሹዋል ሪፕሮዳክሽን ላይ ምን ምን እንዳለ ተመልክተን ነበር። ከአሴክሹዋል ሪፕሮዳክሽን ሶስት አይነት አሴክሹዋል ሪፕሮዳክሽኖች አሉ ብለናል። ፊዥን፣ በዲንግ ኤንድ ፍራግመንቴሽን ብለናል። ከዛ ውስጥ ፊዥንን አይተናል። ፊዥን ማለት ኦርጋኒዝም ዲቫይዲንግ ኢንቱ ኢኳል ፓርትስ፣ ሁለት ቦታ ከሆነ ባይነሪ ፊዥን፣ ከሁለት በላይ ከሆነ ደግሞ መልቲፕል ፊዥን ይባላል። ሪፕሮዳክሽን ደግሞ ስንት አይነት አለ ብለናል? ሁለት አይነት ሪፕሮዳክሽን አለ ብለናል። እነሱም ሴክሹዋል ሪፕሮዳክሽን እና አሴክሹዋል ሪፕሮዳክሽን ይባላል ማለት ነው። ስለዚህ ለዛሬ ያለን ክላስ ይህን ይመስላል። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።